ተማሪዎች እንዴት ናችሁ? እንግዲህ ያለፈው ቪዲዮ ላይ ጎነ ሶስት ወይም ትራያንግል ልክ እንደዚህ አይነቱ ማለት ነው ውስጡ ያሉት አንግሎች ቢደመሩ 180 እንደሚሆኑ 180 ዲግሪ ማለት ነው። አንዳንዴ ዲግሪ ማለት ረሳለሁ። 180 ዲግሪ እንደሚሆኑ ተነጋግረን ነበረ። እና ይሄ ጥያቄ እንግዲህ የሚጠይቀን ያው ጥያቄው አልተጻፈም ግን የሚጠይቀን ምንድን ነው? የነዚህን ያንዳንዱን አንግል ዋጋ አግኙ ነው የሚለን። እና እዚች ጋር ሁለት ቤታ ይሄ ሁለት ቤታ ቤታ ማለት ያው የግሪክ ፊደል ናት። ልክ የእንግሊዘኛዋን ቢት መስላለች ግን እግሯ ረዘም ያለ ነው። እንደዚህ ቤታ ተብላ ነው የምትነበበው። እንደዚህ የሚጻፋት ቤታ እና ልክ ለማንኛውም ቫሪያብል ነው የምናያት። ኤክስ ልንላት እንችል ነበረ ወይም ቢ ልንላት እንችል ነበረ ግን በጂኦሜትሪ የግሪክ ፊደሎች ስለሚያጋጥሙን እንደዚህ አጋ ተጽፋለች። ያው ይህን ጥያቄ ከመጽሐፍ ላይ ስለወጣ ማለት ነው። እና የእያንዳንዱን አንግል ማለትም ይሄ አንግል ኤ፣ አንግል ቢ እና አንግል ሲ እያንዳንዱን አንግል ዋጋ አገኙ ብንባል ምን እናደርጋለን? እንግዲህ በመጀመሪያ ህጉን እናስታውስ። ሁሉም አንግሎች ማለትም ኤ ሲደመር ቢ ሲደመር ሲ ይሄ ማለት እነዚህ ማለት ነው ሲደመር ሲ ትራያንግልስ ከመሆናቸው መጠን ቅርጹ ትራያንግልስ ከመሆኑ መጠን ሲደመሩ 180 ዲግሪ መሆን አለበት። ነገር ግን ኤ እንግዲህ ሁለት ቤታ ሁለት ጊዜ ቤታ ተብሎ ነው የተሰጠን። ቢ ደግሞ አራት ጊዜ ቤታ፣ ሲ ደግሞ ሶስት ጊዜ ቤታ። ስለዚህ በእነዚህ ፊደላት በኤ ፋንታ ሁለት አወፈርኩት በኤ ፋንታ ሁለት ቤታ ወይም ሁለት ጊዜ ቤታ ነው። በቢ ፋንታ አራት ጊዜ ቤታ እነዚህን እያየው ነው። ከዛ በሲ ፋንታ ደግሞ ሶስት ጊዜ ቤታ። ስለዚህ ሲደመር ሶስት ጊዜ ቤታ በጠቅላላ ስንት መሆን አለበት? እኩል ይሆናል 180 ዲግሪ። ያው ይሄንን ህግ ስለሆነ ማለት ነው። በፊት እንደተማርነው እንግዲህ እነዚህ ላይክ ተርሞች ናቸው። ቫሪያብላቸው አንድ አይነት ነው ወይም ተለዋዋጫቸው አንድ አይነት ነው። ስለዚህ ሁለት ቤታ ሲደመር አራት ቤታ ሲደመር ሶስት ቤታ ስንት ይሆናል? ያው እነዚህን ኮኤፊሽንቶች ነው የምንደምረው። ሁለት ሲደመር አራት ስድስት፣ ስድስት ሲደመር ሶስት ዘጠኝ። ስለዚህ ዘጠኝ ቤታ ሆኖ ይቀለላል ማለት ነው። ዘጠኝ ቤታ እኩል ይሆናል 180 ዲግሪ። አሁን የቤታን ዋጋ ማግኘት እንችላለን። የቤታን ዋጋ የምናገኘው ያው በግራም በኩል በቀኝም በኩል በዘጠኝ ስናካፍል ነው። ስለዚህ በግራ በኩል በዘጠኝ ስናካፍል በአረንጓዴ ላድርገው፣ በዘጠኝ ስናካፍል በቀኝም በኩል በዘጠኝ ማካፈል ግድ ይለናል ማለት ነው። ስለዚህ ዘጠኝ ሲካፈል ለዘጠኝ አንድ ይሆናል። አንድ ጊዜ ቤታ ያው ቤታ ነው። እኩል ይሆናል 180 ሲካፈል ለዘጠኝ። ያው እንግዲህ 18 ሲካፈል ለዘጠኝ ያው 9 ሲካፈል ለዘጠኝ አንድ ነው። 18 ሲካፈል ለዘጠኝ ሁለት ነው። ስለዚህ እቺ 20 ትሆናለች ማለት ነው። ስለዚህ የቤታ ዋጋ 20 ነው ማለት ነው። 20 ዲግሪ። እንግዲህ የቤታ ዋጋ 20 ዲግሪ ከሆነ የእያንዳንዶቹን አንግል ዋጋዎች ማወቅ እንችላለን። ምክንያቱም ኤ ሁለት ጊዜ ቤታ ነው ተብለናል። ይቅርታ፣ ኤ ሁለት ጊዜ ቤታ ነው ተብለናል። ስለዚህ ኤ እኩል ይሆናል ሁለት ጊዜ ቤታ ተብለናል። የቤታን ዋጋ አግኝተናል። ቤታ 20 ዲግሪ ናት። ስለዚህ ኤ እኩል ይሆናል ሁለት ጊዜ 20 ዲግሪ። ኤ ማለት 40 ዲግሪ ነው ማለት ነው። ስለዚህ በተመሳሳይ ሁኔታ ቢን ይሄንን አንግል ሲንም ማግኘት እንችላለን። እዚህ ጋር ተቆርጣለች እንዴ? አትታይም? ትንሽ ከፍ ላድርጋት። እሺ፣ አሁን ወደ ቢ እንሂድ። በትፊት እንደተነጋገር ነው ቢ አራት ቤታ ናት። አራት ቤታ። ስለዚህ ቢ እኩል ይሆናል አራት ጊዜ ቤታ። ቤታን እናውቃለን። ስለዚህ እኩል ይሆናል አራት ጊዜ 20 ዲግሪ። ስለዚህ ቤታ 80 ዲግሪ ናት ማለት ነው። ሌላስ? ሲ ነው የቀረን። ከዛስ ማለቴ ነው። ሲ እንግዲህ ስንት ቤታ ነው? ሶስት ጊዜ ቤታ። ስለዚህ ሶስት ጊዜ ቤታ ማለት
3 ጊዜ ቤታ እንደዚህ አድርገን ልንጽፈው እንችላለን። ስለዚህ c እኩል ይሆናል 3 ጊዜ 20 ዲግሪ ያው ቤታ 20 እንደሆነች አሲስተንስ ስላገኘን ማለት ነው 20 ዲግሪ ስለሆነች 3 ጊዜ 20 ዲግሪ ስንት ይሆናል 60 ዲግሪ ይሆናል ማለት ነው 60 ዲግሪ ስለዚህ የኤን የቢን የሲን ሁሉንም አገኘን ስለዚህ እያንዳንዱን አንግል ዋጋ አገኘን ማለት ነው እና ያው መልሳችን ትክክል መሆኑን ለማየት የነዚህ ሁሉ አንግሎች ድምር 180 መሆኑን ማየት እንችላለን ስለዚህ 60 ያው የሲ ዋጋ ማለት ነው የሲ ዋጋ ሲደመር 80 የቢ ዋጋ ሲደመር 80 ያው እነዚህ ዲግሪዎች ናቸው 80 ዲግሪ ሲደመር 40 ዲግሪ የኤ ዋጋ ማለት ነው የኤ የተባለችው አንግል 40 ዲግሪ ስንት ይሆናል 60 ሲደመር 40 100 100 ሲደመር 80 180 ዲግሪ ስለዚህ መልሳችን ልክ ነው ማለት ነው ተማሪዎች አሁን ደግሞ ሌላ ጥያቄ ነው ይዤላችሁ የቀረብኩት ይሄኛው ጥያቄ ያው እነዚህን ሁለት ፓራሌል ወይም ትይዩ መስመሮችን ሰጥቶናል ፓራሌል መሆናቸውን የምናውቀው ያው እነዚህ ጭረቶች ስላሉ ነው እነዚህ ጭረቶች እነዚህ ሁለቱ መስመሮች ፓራሌል መሆናቸውን በጂኦሜትሪ አጻጻፍ ይነግሩናል ማለት ነው እና ሌላ የምንመለከተው ነገር ቢኖር አንድ ትራንስቨርሳል ላይን ወይም ደግሞ ቆራጭ መስመር እዚህ ጋር አለ ሁለቱንም ፓራሌል መስመሮችን የሚያቋርጥ አንድ ብቻ ሳይሆን ሌላ እዚህ ጋር ይኖራል ስለዚህ ሁለት ትራንስቨርሳል ላይኖች አሉ ማለት ነው አንድ ይሄ ሁለት ቆራጭ መስመሮች አሉ ከዛ ደግሞ የተለያየ የተሰጡን አንግሎች አሉ ይሄኛው 42 ዲግሪ ነው ተብሎ ተነግሮናል ከዛ ደግሞ እዚች ጋር እንደዚህ አይነት ምልክት አለች እንደዚህ አይነት ምልክት ሲኖር ያው በጂኦሜትሪ ቋንቋ እንደዚህ ሳጥን የመሰለ ልክ አንግሉ ላይ ሳጥን የመሰለ ምልክት ሲኖር በፊት እንደተነጋገርነው 90 ዲግሪ ማለት ነው ስለዚህ 90 ዲግሪ ተብሎ ባይጻፍ ልክ እንደዚህ አይነት ምልክት ሲኖር 90 ዲግሪ እንደሆነ በአይነ ህሊናችን ማስመሳል ይኖርብናል ማለት ነው ስለዚህ አሁን ጥያቄው ምንድነው የሚነግረን የሚጠይቀን የአንግሉ ቹትና የአንግሉና የአንግል ቪ ቹትና ሁለቱ ቢደመሩ አንግሉና አንግል ቪ ስንት ይሆናል የአንግል ልኬቱ ስንት ይሆናል ስንት ዲግሪ ይሆናል ተብለን የተጠየቅነው ስለዚህ በመጀመሪያ ይሄን ጥያቄ ለመስራት የተለያየ ስልቶችን መጠቀም እንችላለን በመጀመሪያ ግን ያው መስመሮች ሲገናኙ ሲቆራረጡ እንዴት አይነት ጸባይ እንደሚኖራቸው በፊት ከተነጋገርነው ቪዲዮ ላይ የተወሰነውን የቀሰምናቸውን ትምህርቶች እዚህ ላይ እንጠቀምባቸዋለን አሁን ይሄ መስመር እንደ x ነገር ይሰራሉ አይደለ ስለዚህ ይሄ 90 ዲግሪና ይሄ u ተብላ የተሰየመችው አንግል እኩል ናቸው ምክንያቱም ተቃራኒ የሆኑና ያው ፊት ለፊት የሚገናኙ አንግሎች ናቸው ስለዚህ ይሄና ይሄ እኩል ናቸው ስለዚህ የዩን ዋጋ አግኝተናል ዩ 90 ዲግሪ ነው አያችሁ ስለዚህ ዩን 90 ዲግሪ ልበለው እና 90 ዲግሪ መሆኑን ያው እንደዚህ ብዬ ማሳየት እችላለሁ ትንሽ ተጨቀጨቀ እንደዚህ ዩ 90 ዲግሪ ናት 90 ዲግሪ ስለዚህ አሁን የሚጠበቅብን ቪን ማግኘት ነው ቪን አላገኘንም ነገር ግን ከተሰጡ መረጃዎች ቪን ማግኘት እንችላለን እንግዲህ በመጀመሪያ እቺን የመሰለች እንትን አለች ምንድነው አራት ማለት 3 ማዕዘን ወይም ደግሞ ጎነ 3 በፊት እንደተነጋገርነው ውስጥ ያሉት አንግሎች የትራያንግል ወይም የጎነ 3 ውስጥ ያሉት አንግሎች ቢደመሩ በጠቅላላ የግድ 180 መሆን ይኖርባቸዋል ስለዚህ 90 ያው እናቀዋለን ይሄንን 42 የተሰጠን ነው እና x ቢደመሩ የዚህች ትራያንግል የውስጣዊ አንግሎች ድምር ይሆኑና 180 ይሆናሉ ማለት ነው ስለዚህ ይሄንን እንዴት ብለን መግለጽ እንችላለን x ሲደመር 90 ዲግሪ ሲደመር 42 ዲግሪ
የግድ ስንት መሆን አለበት? 180 ዲግሪ። ምክንያቱም እነዚህ ሁላ ተደምረው x ሲደመር 90 ሲደመር 42 የግድ ትራያንግል የትራያንግል ውስጣዊ ድምር የትራያንግል ውስጣዊ አንግሎች ድምር 180 ስለሆነ ይህንን እኩልታ ወይም ኢኩዌሽን መጻፍ እንችላለን ማለት ነው። ስለዚህ አሁን የኤክስን ዋጋ ለማግኘት ልክ እንደማንኛውም የአልጀብራ ጥያቄ ኤክስ ሲደመር ይሄ 90 ሲደመር 42 ስንት ነው? 132 132 ዲግሪ እኩል ይሆናል 180 ዲግሪ። ስለዚህ በቀኝም በግራም 132ን ስንቀንስ ከዚህ ጋር በግራ በኩል 132 ተጣፋለች ከዛ 180 ዲግሪ ሲቀነስ 132 ዲግሪ ይቀራናል ማለት ነው። ስለዚህ የx ዋጋ ስንት ሆነ? 180 ሲቀነስ 132 48 ዲግሪ ይሆናል ማለት ነው። ስለዚህ x 48 ዲግሪ ናት ማለት ነው። 48 ዲግሪ። አሁን ይሄንን ከተረዳን ሌላ ምንድነው የምናውቀው? ያው ቪን ነው እንድናገኝ እየተጠየቀ ነው አይደለ? ቪን እንድናገኝ ከተጠየቀ ቪን እንድናገኝ ከተጠየቀ እዚህ ጋር ምንድነው የጻፍኩት? ቪን እንድናገኝ ነው የተጠየቀ ነው። ኤክስን አግኝተናል፣ ዩን አግኝተናል፣ ኤክስን አግኝተናል፣ ቪን ነው የተጠየቀ ነው። አሁን ይሄ ቀጥ ያለ መስመር ነው አይደለ? ስለዚህ ዩ v እና x አንድ ላይ ተደምረው የቀጥ ያለ መስመር አንግል 180 መሆኑን ስላወቅን ሶስቱም ተደምረው 180 መምጣት እንዳለበት እንገነዘባለን። ስለዚህ እዚህ ጋር እንደዚህ ላሳነሰውና ቦታ እንዲበቃኝ እዚህ ጋር አድርገውና ስለዚህ u ማለትም 90 ዲግሪ ከዚህ ነው ሰርኩት 90 ዲግሪ ዩ 90 ዲግሪ ስለሆነ ስለዚህ 90 ዲግሪ ሲደመር 48 ዲግሪ 48 ዲግሪ ማለት የx ዋጋ ማለት ነው። እቺኛዋ 90 ዲግሪ ሲደመር 48 ዲግሪ ከዛ v ቪን አናውቃትን እሷን ለመፈለግ ነው ፍላጎታችን የቪን ዋጋ እናቅም። ስለዚህ ሲደመር v እኩል ይሆናል 180 ምክንያቱም አንድ ላይ ተደምረው ቀጥ ያለ መስመር ስለሚሰጡን ማለት ነው። ስለዚህ 90 ሲደመር 48 ስንት ነው? 90 ሲደመር 48 138 ይሆናል ማለት ነው። 138 ዲግሪ ሲደመር v እኩል ይሆናል 180። የቪን ዋጋ ለማግኘት 180 ሲቀነስ 180 ዲግሪ ሲቀነስ 138 ዲግሪ እናደርግና v እኩል ይሆናል ስንት? 42 ነው የሚሆነው። 42 ዲግሪ ይሆናል ማለት ነው። ስለዚህ v 42 ዲግሪ ነው። ስለዚህ እዚች ጋር ወደዚችኛዋ እንመለስና የቪን ዋጋ አግኝተናል 42 ዲግሪ ናት። ስለዚህ r ሲደመር 42 ማድረግ እንችላለን። እዚህ ጋር ለምን የአንግልን ምልክት እንዳስቀመጥኩ አላውቅም። ስለዚህ 90 ዲግሪ ማለት ነበረብኝ። ስለዚህ 90 ዲግሪ ሲደመር የv ዋጋ ደግሞ ስንት ነው? የv ዋጋ 42 ብለናል። ስለዚህ በv ፋንታ 42 ዲግሪ እናደርጋለን። 90 ሲደመር 42 ስንት ይሆናል ማለት ነው? 132 ይሆናል። ስለዚህ ጥያቄውን መለስን ማለት ነው። የu እና የv ድምር 132 ዲግሪ ነው። የu እና የv ድምር 132 ዲግሪ መሆኑን አረጋገጥን። በነገራችን ላይ ይሄንን ጥያቄ በሌላ መንገድ እንሰራው እንችላለን። ይሄንን አቀድም ስንሰራው በረጅሙ ነው የሰራነው። ማለትም በመጀመሪያ የኤክስን ዋጋ ነው የፈለግነው። በይሄ የትራያንግል ውስጣዊ አንግል ድምሮች 180 መሆናቸው የሚነግረንን ህግ በመጠቀም ኤክስን በመጀመሪያ ፈልገን ከዛም በኋላ የኤክስን ዋጋ ካገኘን በኋላ ኤክስን ዋጋ 48 ዲግሪ ነው ብለን ካረጋገጥን በኋላ ነው የቪን ዋጋ ያገኘነው። ካረጋገጥን በኋላ ነው የቪን ዋጋ ያገኘነው እና ቪ 42 ያልናት። ነገር ግን ከዚሁ ብዙም ስሌት ሳናበዛ ከዚሁ ልናገኘው እንችል ነበር። ምክንያቱም እቺ አንግል እና
የትኛዋ እጅ አንግልና እችኛዋ አንግል እኩል ነበሩ? አይደለ? እቺ አንግልና እችኛዋ አንግል እኩል ናቸው። ለምንድን ነው እኩል የሆኑት? ልክ ከዚህ አቋራጭ መስመር በግራ በኩል ነው የሚገኙት። እንደገናም ደግሞ ከዚህ የፓራሌሉ መስመር በላይ ይሄም የፓራሌሉ መስመር በላይ ሆኖ ይሄኛው የግድ 42 መሆኑን እናቃለን። ስለዚህ እነዚህ ኮረስፖንዲንግ ወይም ተመሳሳይ የሆኑ አንግሎች ስለሆኑ ከዛ ይሄ 42 ከሆነ ደግሞ ይሄና ይሄ አንድ ላይ ይሄና ይሄ የተቆራረጡ መስመሮች ስለሆኑ ኦፖዚት አንግሎች ናቸው ወይም ደግሞ ተቃራኒ አንግሎች ለፊት ያሉ አንግሎች ናቸው። ስለዚህ ይሄ 42 ከሆነ ቪም 42 ይሆን ነበር። ስለዚህ ብዙም ስሌት ሳናበዛ ቪ 42 መሆኑን ካገኘን በኋላ የዩን ዋጋ ያው 90 ዲግሪ መሆኑን እንደዚህ አይነት ሳጥን ነገር ስላላት 90 ዲግሪ መሆኑን አረጋግጠናል። ስለዚህ 90 ሲደመር 42 አድርገን 132 ብለን ልናገኝም እንችል ነበር። ስለዚህ በተለያየ ሁኔታ የተለያዩ ህጎችን በመጠቀም የሚመቹንን ወይም በደንብ የገባንን በመጠቀም ማስላት እንችላለን ማለት ነው።